ቢዝነስ ፕላን በቢዝነስ ውስጥ ለመስራት ካሰባችሁ በጣም ቀለል ባለ ሁኔታ 9 ነጥቦችን እኔ እነግራችኋለሁ። ቢዝነስ ፕላን እጅግ በጣም ቀለል ያለ ነገር ነው። ሐሳባችሁን በወረቀት ላይ አወረዳችሁ። በወረቀት ላይ ያወረዳችሁት ከተነሳችሁበት እስከምትደርሱበት ያሉትን ነገር ማየት በደንብ በአድማስ ደግሞ ማሰብ እንድችሉ ያግዛችኋል። ሌላ ትርጉም የለውም። የምትሰሩትን በወረቀት ላይ ማሰብ እንድችሉ እንዲያግዛችሁ ስለሚያደርግ ምርጥ ነው። አብራችሁ እንድትቆዩ ጋብዛችኋለሁ። 9 እንደነገርኳችሁ ነጥቦችን እናያለን። ቀለል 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 ያሉ ናቸው። እኔ ኤርሚያስ ባላሎ ከኤርሚዜ ኢትዮጵያ ዶት ኮም ዌብሳይት ነው። ዌብሳይታችን እንድጎበኙ ግብዣዬ ነው። እንዲሁም ቻናላችን ዩቲዩቡን ሰብስክራይብ አድርጋችሁ የደውል ምልክቱ እንድትጫኑ ላይክ እንድታደርጉ እንጋብዛችኋለን። ብዙ የሚጠቅሙ ነገሮችን ወደ እናንተ እንድናሳልፍ አብራችሁን ስለሆናችሁ እናመሰግናለን። ከመሸጋገሪያ በኋላ እንገናኛለን። አብረን ነው በአንደኛ ደረጃ ፕላናችሁ ላይ ልታስቀምጡት የሚገባው ነገር ችግርን ልትፈቱ ነው ቢዝነሱናችሁን የምትጀምሩት ወይስ ፍላጎትን ልትሞሉ ነው የሚለውን በግልጽ ማወቅ መቻል አለባችሁ። ፍላጎትን የምትሞሉ ከሆነ ምን አይነት ፍላጎት ክፍተትን አይታችሁ ነው ስራውን የጀመራችሁት? ወይ ደግሞ ምን አይነት ችግርን ልትፈቱ አስባችሁ ነው ቢዝነሱን የጀመራችሁ የሚለው በቀላሉ ለእናንተ በሚገባችሁ መልኩ አንድ የምትጀምሩትን ቢዝነስ በአይምሯችሁ ውስጥ ያለው ሀሳቡን የተረዳችሁት ወደ መሬት ልታወርዱት ያሰባችሁትን በሁለት ሚዛን መዝናችሁ ለእናንተ ይገልጻል በምትሉት ነገር ማስቀመጥ ይገባል። ይህን ስታደርጉ ወደ ኔክስት ስቴፕ ማለፍ ይቻላል ማለት ነው። በሁለተኛ ደረጃ ታርጌት ማርኬታችን ወይ ደግሞ ኦዲየንሳችን ወይም የእናንተን ንብረት የሚገዛው ወይም ሰርቪሱን ወይም አገልግሎታችሁን ወይም የምትሸጡትን እቃ የሚጠቀመው እድሜ ሬንጁ ምን አይነት ነው? ቲኔጅ ነው? ወጣት ነው? 30 ጎልማሳ አካባቢ ነው ወይስ ትልልቅ ሰዎች ናቸው? ይሄን ክሊር የሆነ እይታ ሊኖራችሁ ይገባል። ከዛ ባሻገር ኢኮኖሚ አቅማቸውስ የሚከፍሉ ናቸው? ምን አይነት ስራ የሚሰሩ ሰዎች ናቸው? ይሄንንም በደንብ ማወቅ ያስፈልጋል። እናንተ በምትፈልጉት የቢዝነስ አይነት መሰረት ማን ነው ደንበኛዬ የሚለውን በወረቀታችሁ ላይ ማስፈር አስፈላጊ ነው። ይሄን ስታረጉ ለነማን እንደምትሰሩ የት አካባቢ ምን ማድረግ እንዳለባችሁ በደንብ የምታስቡት በወረቀት ላይ ስለሆነ የበለጠ ሀሳባችሁ እየሰፋ የምትሰሩት ነገር እየተገለጸ ይሄዳል። ስለዚህ ማን ነው ደንበኛዬ? በእድሜ በጾታ ከሆነም በጾታ እንዲሁም ደግሞ በገቢ እነማን ናቸው የሚለውን ማወቅ በጣም አስፈላጊ ነው። በሶስተኛ ደረጃ በወረቀታችሁ ላይ ልትጽፉትና ሊኖራችሁ የሚገባው እንዴት ነው የምትሰሩትን ቢዝነስ የምታከፋፍሉት? የሰራችሁትን ነገር ለሌሎች እንዲደርስ ማድረግ የሚችሉት በማከፋፈል ደረጃ እንዴት ነው? ወይም ደግሞ እንዴት ነው አገልግሎቱን መስጠት የምትችሉት? ሰርቪስ የምትሰጡ ሰዎች ከሆናችሁ እንዴት ነው አገልግሎቱን የምትሰጡትን? ክሊር ኢንፎርሜሽን እንዲኖራችሁ በወረቀታችሁ ወይም ቢዝነስ ፕላን ባልነው ላይ እንድጽፉት ይገባል። በመደዳ እነማን ጋ ነው ሰርቪስ የምሰጠው ወይ ደግሞ እንዴት ነው የሰራሁትን እማደርሰው ዲሊቨር የማረገው በምን መልኩ ነው? እያንዳንዷን ክሊር ማድረግ አለባችሁ። ምን ማለት ነው? አሁን ባወቃችሁ ቁጥር ነገ ስትሰሩት ሲምፕል እየሆነ ይሄዳል። የምታደርሱት በመኪና ከሆነ በመኪና፣ በሰው ከሆነ በሰው፣ በሞተር ከሆነ በሞተር፣ ወይ ደግሞ ሌላ ኔትወርክ የምትጠቀሙ ከሆነ በሌላ ኔትወርክ የእናንተን አገልግሎት ማድረስ የምችሉበት መንገድ ወይ ምንድን ነው የሚለውን በዚህ ቢዝነስ ፕላናችሁ ውስጥ ልታካትቱት በደንብ ይገባል። በአራተኛ ደረጃ ደንበኞቻችሁን እንዴት አድርጋችሁ ነው የምታገኟቸው የሚለውን ወይም አገልግሎቱን ወይም ደግሞ መሸጥ መለወጡን በምን መልኩ ነው የምታከናውቱ የሚለውን ማወቅ መቻል አለባችሁ። በሁለት መልኩ፣ አንደኛው በአካል ሄዳችሁ ነው አገልግሎቱን የምትሰጡት፣ በአካል እነሱ አግኝቷችሁ ነው ይሄን ሰርቪስ የምትሰጡት፣ ይሄን መለየት አለባችሁ። ሁለተኛ ደግሞ በሶሻል ሚዲያ ተጠቅማችሁ ነው ከከስተመሮቻችሁ ጋር የምትገናኙት የሚለውን መለየት መቻል አለባችሁ። ይሄን በለያችሁ ቁጥር የምትሰሩት ነገር ሞር እየበራላችሁ ይሄዳል። በአምስተኛ ደረጃ ልታካትቷት የምትገባ ብር ናት። ይችን ብር ካላካተትናት ይህን ሁሉ ያሰብነው ነገር በጠቅላላ መና ነው የሚሆነው። ከየት ነው የምትመጣው? ወይስ ደግሞ በጋራ ሆነን ነው የምንሰራው? ወይስ ደግሞ ከባንክ ተበድረን ነው? እያንዳንዷን ነገር የምናስበው እዚህ
ቢዝነስ ፕላናችሁ ላይ ልትካተት ይገባል። ይሄ በመካተቱ ነው ስራዎቹን በጠቅላላ አስፈንጥረን ከወረቀት ላይ ወደ መሬት ማውረድ የምንችለው። ስለዚህ የብሯን ነገር በደንብ ጠንቀቅ ብሎ ማሰቡ አስፈላጊ። በስድስተኛ ደረጃ የሚያስፈልጋችሁ ቀድም በአምስተኛ ደረጃ ብሯ ስላለች ሁሉን ነገር በምትሰሩት ቢዝነስ ላይ ምን ያስፈልጋችኋል? ፈርኒቸር ካስፈልጋችሁ ያስፈልጋችኋል። የሚያስፈልጋችሁ ኮምፒውተሮች የሚያስፈልጋችሁ ምን ምንድን ናቸው? መቁረጫ ከሆነ መቁረጫ ያስፈልጋችኋል። በእናንተ ቢዝነስ ዘርፍ ውስጥ ምንድን ነው የሚያስፈልጋችሁ? ይሄን ጠንቃችሁ ማወቅ አለባችሁ። አንድ ሰው ቋንጣ ለመስራት ብሎ ቋንጣ ማድረቂያና የቋንጣ ጨው ወዘተ ቅመማ ቅመም ፓኪንግ እንደሚያስብ ሁሉ አንድ ሰርቪስ ሊሰጥ ያሰበ ሰው ደግሞ ኮምፒውተር፣ ፈርኒቸር፣ ኦፊስ ወዘተ እያለ መሄዱ አይቀሬ ጉዳይ ነው። ስለዚህ ምንድን ነው የሚያስፈልጋችሁ? ከትንሿ ጽዳት እቃ ጀምሮ እስከምትገለገሉበት ማንኛውም ከፍተኛ እቃ ድረስ በዝርዝር ጽፋችሁ በቢዝነስ ፕላናችሁ ላይ ብትይዟት የበለጠ ወደ ስራው ስገቡ ክሊር ይሆንላችኋል ማለት ነው። በሰባተኛ ደረጃ አጋራችሁ ማን ነው የሚለውን ለይቶ ማወቅ ያስፈልጋል። ለምትሰሩት ቢዝነስ ማን ነው አጋራችሁ? ከማን ጋር ነው የምትሰሩት? ማንኛውም ነገር አጋር አለው። አንድ ሰው እቃው መሸጥ ካስፈለገው ሱፐር ማርኬት ወስዶ የሚሰጥ ከሆነ ሱፐር ማርኬቱ አጋሩ አንዱ ነው ማለት ነው። በማንኛውም ዘርፍ አጋራችሁ ማን እንደሆነ መለየት መቻል አለባችሁ። ይሄን ካለያችሁ የተደራሽነት መጠናችሁ የተወሰነ እንዲሆን ያደርጋል። ሁሉን ነገር በራስ የማድረግ ብቻ ሀሳብን ከልባችሁ ውስጥ አውጥታችሁ ከሰዎች ጋር በመተባበር ብዙ ቦታ መድረስ ማሰብ ነው ቢዝነስ ማለት። ስለዚህ አጋራችሁ ማን ነው? እናንተ ላሰባችሁት ቢዝነስ ሀሳብ ማን ነው አጋራችሁ? ይሄን መለየት ያስፈልጋል በሰባተኛ ደረጃ። በስምንተኛ ደረጃ የምታስቡትን ነገር መፈጸም ነው። ምን ማለት ነው? በታይም ሊሚት ውስጥ ምን መስራት እንዳለባችሁ ቀድማችሁ አስባችሁ አቅዳችሁ ወደ ስራችሁ ውስጥ መግባት አለባችሁ። ምክንያቱም እናንተ የምትከፍቱት ቢዝነስ እናንተ ናችሁ፣ የቢዝነሱ ኦነር እንዲሁም የቢዝነሱ ሰራተኛ። ስለዚህ ያንን የምታስቡትን ነገር በጠቅላላ ወደ ታች እንዲወርድ በትጋት ጊዜያችሁን እየተጠቀማችሁ እያንዳንዷን ነገር መፈጸም በጊዜ ውስጥ ስለሆነ በጊዜያችሁ ውስጥ ምን አይነት ነገር እፈጽማለሁ የሚለውን ቀድሞ ማቀዱ በጣም አስፈላጊ ነገር ነው። ጊዜያችሁን ማኔጅ ታደርጋላችሁ። በጊዜው ውስጥ የምትሰሩት ቢዝነስ ደግሞ በአንድ ቀን ውስጥ በሁለት ቀን ውስጥ ምን ያህል ፕሮዳክት ማውጣት ትችላላችሁ፣ ምን ያህል አገልግሎት መስጠት ትችላላችሁ የሚለውን ማሰብ የምችሉት በወረቀታችሁ ላይ አክሽን ፕላን ሲኖራችሁ ነው። ይሄን አደርጋለሁ ብላችሁ ስታስቡ ታደርጋላችሁ። በዘጠነኛ ደረጃ ኮስታችሁን፣ ገቢና ወጫችሁን በትክክል ማወቅ መቻል አለባችሁ። ሁሉን ነገር ከሰራችሁ በኋላ ምን ያህል ገባ፣ ምን ያህል ወጣ የሚለውን በደንብ ማወቅ አለባችሁ። ደስ ባላችሁ ጊዜ በመሳቢያችሁ ውስጥ አወጣችሁ መጠቀም ሳይሆን ገቢም ይሁን ወጪ በትክክል በወረቀት እንዴት ተሰልቶ ተቀምሮ መያዝ እንዳለባችሁ ቀድማችሁ ተዘጋጅታችሁ ማሰብ መቻል አለባችሁ። የገቢያችሁንም የወጫችሁንም ስሌት ጥንቅቅ አድርጋችሁ 5 ሳንቲ ሳይጎድል 5 ሳንቲ ሳይተርፍ ማወቅ መቻል መልመድ አለባችሁ። ይህን ማድረግ የምችሉ ደግሞ በቢዝነስ ፕላናችሁ ላይ ይሄን ሀሳብ በወረቀት ላይ እየተለማመዳችሁ ስትሄዱ፣ በመሬት ላይ ስታወርዱት ቀለል ያለ ሆኖ ይገኛል። 9 ነጥቦች በደንብ እንደጠቀማችሁ ተስፋ አደርጋለሁ። ወደ ንግድ ዓለም ውስጥ ወደ ቢዝነስ ዓለም ውስጥ ለመግባት ስታስቡ የቢዝነስ ፕላን መስራት ትልቅ ጫና ያለው የሚመስላችሁ ከሆነ እጅግ በጣም ቀላል እናንተ በፈለጋችሁት መልኩ ቴምፕሌት ምናምን ሳትጠቀሙ የራሳችሁን ሀሳብ ዘርዝራችሁ የምታስቡትን ነገር መሬት ላይ እንዲወርድ ማሰብ እንዲያስችላችሁ የሚረዳ አንድ ማሰቢያ መንገድ ነው ወረቀት ላይ የምጽፉት። ሌላ ታሪክ የለውም። ከዛ ባሻገር ስህተት ስትሰሩ ሀሳቡን ማረም እንዲችሉ የሰራችሁትን ስህተት በወረቀት ላይ የተከተበ ስለሆነ ያንን ማረም ትችላላችሁ። ይሄ ነው ጠቃሚ ነው ብዬ አስባለሁ። ላይክ አድርጉ፣ ለጓደኞቻችሁ አካፍሉ። ስለነበረን ጊዜ አመሰግናችኋለሁ። የርሚዝ የኢትዮጵያ .com ዌብሳይታችንንም በደንብ ጎብኙት። መሸጥ፣ መለወጥ፣ መግዛት የምትፈልጉት ነገር ሁሉ አለ። መኪና፣ ቤት መከራየት የምትፈልጓቸው ጌስት ሃውሶች እንዲሁም ቤቶችን በአዲስ አበባ ውስጥ እንዲሁም ከአዲስ አበባ ውጭ ስላለ በእኛ ውስጥ አልፋችሁ እንድትጠቀሙ ጋበዝናችሁ። አብሮነታችሁ እዚህ ድረስ ስለመጣ ምስጋናችን ነው። ሰላም ሁኑ።